የዛሬ እንግዳችን ወይዘሮ ማርያም ሙኒር በመያቸው የህግ ባለሙያ ናቸው። ለረጅም አመታት በህግ አገልግሎት ሙያ በዳኝነትና በጥብቅና ሰርተዋል። ከቅርብ አመታት ወዲህ ግን ትኩረታቸውን የሰጡት በሴቶች የመብት ጉዳይ ላይ ሲሆን በተለይም በሴቶች ጥቃት ዙሪያ ይሰራሉ። ከሙያ ጓደኞቻቸው ጋር ያቋቋሙት የጾታዊ ጥቃት ተከላካይ ማህበር ባቋቋመው ጥቃት የደረሰባቸው ሴቶች መጠለያን አሁን ይመራሉ። የህግ ባለሙያ ሴቶች ማህበርንም ከመሰረቱት አንዷ ናቸው። ወይዘሮ ማርያ ሐሳብሽን በግልጽ እንድትናገሪ ደፋር እንድትሆኚ ያደረጉሽ እናትሽ ናቸው አባትሽ ናቸው? እኔ ሁለቱ አባቴና እናቴ የተለያየ ባህሪ ነው ያላቸው። የኔ አባት እጅግ በጣም ጠንካራ ናቸው። በጣም ብዙ ሴት ነው እኛ ቤት የተወለደው። ወደ 17 ነን። ከ17ቱ አራት ወንድና የቀረው ሴት ነው። አንድ እናት ናቸው? ሁለት እናት ናቸው። እና ብዙ ሴቶች ተወልደን ወደ 5 ነው 6 ሴት ተወልዶ ነው እንግዲህ ወንድ የመጣውና አባታችን ሰው ሴት ልጅ ያለ በቃ ትንሽ ያጥላላባቸዋል። አባታችን ግን በጣም ነው ሴት የሚወዱትና እኛን በቃ ብርቱ እንድንሆን ነበር የሚያደርጉን ከልጅነታችን ጀምሮ። እኔ በተለይ ከአባቴ ጋር በጣም ቅርበት ስለነበረኝ ምንም ነገር በራሳችን እንድናደርግ በቃ ይገፋፉናል። ሂዱ ይሄንን ክፈሉ፣ ሂዱ ይሄን አድርጉ በራሳችን። እናታችን ደግሞ ትልጆቹን ያበላሸዋቸዋል። አንድ ነገር መንገድ ላይ ቢደረጉ እንዲህ የእናት እንትን አለ አይደለም፣ እሷ በጣም እንትን ትላለች። እና አባታችን ለጥንካሬ እኔ አባቴ በጣም ትልቁን አስተዋጽኦ ደፋር እንድሆን ቆራጥ እንድሆን ወደፊት እንዲሄድ አባቴ በጣም ትልቁን አስተዋጽኦ አድርገዋል። እናቴም ያደረገችው አስተዋጽኦ ሌላ ነው ግን አለ። ሀጂ ሙኒር ዩሱፍ ይባላሉ አባትሽ። እናትሽ ወይዘሮ ሉላ አለዊ ናቸው። ያው አደሬዎች ናቸው፣ አደሪ ናቸው። አዲስ አበባ ነው የተወለድሽው? መርካቶ አውቶቡስ ተራ አካባቢ ነው አይደለ? በሐረሪ ቤተሰብ ውስጥ እኔ እንደማቀው ሴቶች በጣም ጠንካራ ናቸው። የሚነግዱት ቤት አይቀመጡ የሐረሪ ሴቶች አይደለ? አይቀመጡም። ገንዘቡን በአብዛኛው የሚያመጡት ሴቶች ናቸው። ወንዶች ምናልባት ሱቅ ውስጥ ሊሆን ይችላል የሚሰሩት፣ ወይንም እንዲህ ልብስ ወይ መስፋት ወይ እንደዚህ አይነት ነገር ውስጥ ብዙ ጊዜ። እና ሴቶች በጣም ጠንካራ ናቸው ብዬ ነው። እና አይገርም እዛ ቤተሰብ ውስጥ ማደግሽ ብዬ ነው። ለዚህ ነው እናትሽ ናቸው ወይ ብዬ ጠየቅኩሽ አይደለ? እና መርካቶ አውቶቡስ ተራ አንድ አካባቢ ነው የአደሬ ሰፈር የሚባለው ነው? አደሬ ሰፈር ታች ነው፣ ወደ ምዕራብ በዛ ጀርባ አካባቢ ነው። እኛ ስንወለድ ልክ አንዋር መስጊድ ፊት ለፊት ያሉት ሰፈሮች ነበር የተወለድ ነው። ልጅ ሆነን መዲና ህንጻ አካባቢ በቃ ልክ መዲና ህንጻ ጋር ሰፈሩን በደንብ ታውቂዋለሽ። ትንሽ ከፍ ካልን በኋላ ወደዛ ያኔ ሩቅ ይባላል አውቶቡስ ተራ። ከዛ ልጆች ሆነን ወደ አውቶቡስ ተራ ያኔ በጣም ብዙ ቤት አልነበረም ግን በብዛት ግን እዛም ቢሆን አደሬዎች ናቸው በብዛት ወደዛ አካባቢ የገቡት። ወደዛ ገባን፣ እዛ ነው ያደግ ነው። ማደጋችን አውቶቡስ ተራ ነው እንግዲህ። የትምትወለድ እዛ መርካቶ ደግ አይደል? መርካቶ ደግ ነው። እና የመርካቶ አካባቢ ልጅ ነኝ። እሱም በራሱ አስተዋጽኦ አለው እንዲህ ጎበዝ እንድትሆኝ፣ ጠንካራ እንድትሆኝ። ምክንያቱም ድሮ የሚያሳድግሽ አካባቢው ሰው ነው አብሮ የሚያሳድግሽ፣ ቤተሰብ ብቻ አይደለም። እውነት ነው። ለምንም ነገር የሚቆጣም የሚቀጣ ምንም የሚለው እንዳሁኑ አይደለም። የጎረቤት ሰው ይቀጣሻል፣ ያሳድግሻል ሁሉም። እና ብዙ ነው ባህሪ፣ ከብዙ ሰው ነው ይዘሽ የምትወጪ። እውነት ነው። ህብረቱን መረዳዳቱን እንዲህ ከመርካቶ ብዙ ነገር የምታገኙ ነገር አለ። የመርካቶ አካባቢ ሰው መረዳዳት ይወዳል፣ ህብረት አለው። እና እድሩ ጠንካራ ነው፣ እድሩ ጠንካራ ነው፣ ሰው ጠንካራ ነው። እና በጣም ደስ ይልሻል። ከአቶ ልጆች የነ ድንጋይ ኳሱ ከመቼው ተጭሆ ከመቼው ደረሱ ይባል የለ ተረቱም ከተፍ። እውነት ነው፣ እውነት ነው። የገረመኝ አባትሽ ትምህርት ቤት ይከቷችኋል ሁላችሁንም አይደለ? ካቴድራል ነው አንቺ የተማርሽ፣ ሌሎቹም እንደዚሁ ካቴድራል ነበሩ? ምን ነበር የሚሰሩት? ይቅርታ ግን አባትሽ። አባቴ ወደ በኋላ ላይ ወደ ትራንስፖርት መኪናዎች ነበራቸው እና ትራንስፖርት ላይ ነበር እንትን የሚሉት የሚሰሩት። ሱቅም አይደለም እንዳጋጣሚ፣ ልብስ ስፌትም ላይ አይደለም። ትንሽ ለየት ያለ ወጣ ያለ ነው ከሌሎች አደሮች ስራ ይሰሩ የነበሩትና በጣም ሃይማኖተኛ ናቸው። በጣም ጥብቅ ይሄ ኃይለኛ አባት ከሚባለው ሰው ሁሉ ነው የሚፈራቸው። ሀጂ ሙኒር መጣ ነው የሚባለው። ይሄ ስነ ስርዓት ማስያዝን በጣም ጎበዝ ናቸው እና ትምህርት ላይ ግን በጣም በቃ ኃይለኛ ናቸው። ልጆቼ ማወርሳችሁ ነገር ትምህርት ነው ይላሉ እና ሁላችንም ትምህርት ቤት ካቴድራል ስንገባ ተንጫጫ ሰው። በቃ እንዴት የካቶሊክ ትምህርት ቤት ታስገባለ? ልጆችን ካቶሊክ ልታረጋቸው ነው የተብሎ እና
እዛ ደግሞ ነው ሃይማኖትም ትምህርት አይደለም የምትፈልጊው አሳምንት አንዴ ይሰጣል ብትፈልጊ ትገበያለሽ ብትፈልጊ ትወጫሽ መብትሽ ነው እሳቸው ግን ግቡና ተማሩ እዩት ይሉን ነበር አባታችን ሚማረው የመጽሐፍ ቅዱስ ቃል ነው መጽሐፍ ቅዱስ ቃል ማለት ከቁርአን ጋር በጣም የሚመሳሰል ስለሆነ አወቁት ምን እንደሆነ ይሉናል እንገባና እንከታተላለንና አባታችን ትንሽ በጣም ጠንካራ ናቸው በየነም አይ በዛን ጊዜ እንደዚህ ሴቶች ልጆችን ወደ ትምህርት ለመውሰድ ሁነትም የትምህርት ጉዳይ የገባቸው ናቸው በኃይል እንግዲህ ካቴድራል ያው ለደታ ልጃገረዶች ትምህርት ቤት ካቴድራል እንዳልሽው የካቶሊኮቹ ሚስዮናውያን የሚያስተምሩበት ነው መምህራኖቹ ሴሮች ናቸው አባ ገብረ ማርያም አመንቴ ጊዜ ነው አባ ገብረ ማርያም ወንዶቹ ትምህርት ቤት ናቸው ያሉት ሴቶቹ ጋር ሲስተሮቹ ናቸው ያሉት የወንድና የሴት ትምህርት ቤት ስለነበረ ግን የሚገርምሽ ነገር የሃይማኖት ተጽዕኖ ምንም ነገር የለም ስሙ ነው የካቶሊክ ትምህርት ቤት እንጂ ሴሮችን ቢያስተምሩ የሃይማኖት ነጻነት ያለበት ቤት ነው ማንንም ሃይማኖት መጥቶ ቢማር በሃይማኖትሽ ላይ የሚደረግ ምንም ነገር የለም በቃ ሃይማኖትሽን ይዘሽ ነው የምትቆየው ከሃይማኖት ጋር አይገናኝም ብዙ ሰው ግን ያው በተለይ ይመስለው ነበር በጣም ይመስለዋል አሁን እንዲ ሰው እየተረባረበ ዛ የሚያስገባውን ያኔ ግን ለምን የሚል ጥያቄ ነበር ነበር ካቴድራል እንግዲህ እስከ 10ኛ ክፍል ዛኔ ተማርሽው ያኔ 8 ብቻ ነበር 8ኛ ክፍል ብቻ ነበር ከ8 በኋላ ወደ መነነት የገመነን ትምህርት ቤት ነው የሄድኩት እኔ ስመደብ 8ኛ ክፍል አልፌ ኮሜርስ ነበር የተመደብኩት እህቴ ደግሞ መነን ተመደብሽ ታላቅ እህቴ እሷ ብዙም መነን መመደባን አልወደደችም አባታችን እንዳልኩሽ ንቀት ያሉ ናቸው ብቻ ሄደው ወዲህ ወዲያ አድርገው ሁለታችን እንድንዘዋወር አደረጉና እሷን ኮሜርስ አስከተተው እኔን መነን አስደረጉኝና ትግ መነን ትምህርት ቤት ነው የጨረስኩት ያም እንግዲህ የሴቶች ብቻ ትምህርት ቤት ነበር ትምህርት ቤት ነው አዎ አንዳንድ ጊዜ እንደው ሴቶች ብቻ ያሉበት ትምህርት ቤት መግባት ጥሩ ሳይሆን አይቀርም መስለኛል እንግዲህ አዎ የሚስብሽ ወደ ጎን የሚስብሽ ነገር የለም ከትምህርትሽ የሚያሰናክልሽ ነገር የለም በተለይ ደግሞ በወጣትነት ጊዜ ትኩስ ኃይል በሆንሽበት ጊዜ በአካባቢሽ ወንዶች የሉም በቃ ሴት ብቻ ነሽ ስለ ትምህርት ብቻ ነው የምትወሪው ስለ ጨዋታ ነው ስለ ትምህርት ነው እና እንዲህ ከጎንሽ ከትምህርትሽ የሚስብሽ የለም የምትፈሪው ሰው የለም እንዲህ ወንዶችን ፈርተሽ አፍረሽ ምን ብለሽ የምታረጊው ነገር የለምና አንድ ነጻነት ይሰጣል በጣም ነጻነት ይሰጥሻል ለካቱም አንድ አይነት ሴት ያለበት ቤት ነው መነን ደግሞ በጣም በጥንካሬ የታወቀ ነው ለአካባቢው ሁሉ የመነን ተማሪዎች መጡ ሲባል ነው የሚንቀጠቀጠው ተፈሪ መኮንንም ዩኒቨርሲቲዎችም እና በጣም ጠንካራ ዩኒፎርሙም ለየት ያለ ነበር ዩኒፎርሙ አለ ክራቫቱ አለ መቀነቱ ካኪው ሰማያዊው ምንና እሱ በራሱ መንገድ ስትሄጂ በቃ በርከት ብለሽ ስትመጪ ይለቃል ወንዶ መንገድ ይለቃል ወንዶች ይፈሩናል ስንመጣም የመነን ልጆችን ይፈራሉ በጣም እና ዞር ይሉ ነበር ለኛ ግን ደስ ይለን ነበር እና ትምህርት ቤት በጣም ብዙ ደስ የሚል ነው አንድ ጊዜ ትዝ የሚለኝ በምሳ ሰዓት ሙሉ ቀን ነበርና ጸጉር ተባለ እስቲ ረጅም ጸጉር ያላችሁ ተባለና ሁሉም ጸጉር እንሰራ እስቲ ሹሩባ ተባለና ሁላችንም ወደ ኋላ ሹሩባ ተሰራን በመሳሳት መንገድ ስንወጣ ከዛ የመነን ሴት በሙሉ ጸጉር ያለው ሹሩባ ተሰርቷ ምንድነው ቴድሮስ ስታይል አለ እንዴ እናንተ ናችሁ ቴድሮስ ስታይል አለና ወጣ ከተማ በሙሉ ወዲያው ሳያንን ሰሞን ቴድሮስ ተብሎ ሴቱ ሲሰራ በሌላ ቀን ደግሞ ግንባራችን ላይ ጨርቅ አሰርንና ወጣንና ጣይቱ ስታይል አለን ደግሞ ስንል ደግሞ ጣይቱ ስታይል ተባለ በመጽሔት ላይ ወጣ ምናልና ደግሞ ጣይቱ እና እንዲህ የምትሰሪው ትምህርት ቤት ሆነሽ በጣም ነው ድረስ ደስ የሚለው መነን አስታውሳለሁኝ የቴድሮስ ስታይልን አስታውሳለሁ ቴድሮስ ወዲያው ጣይቱ በቃ እንዲህ ሲሰለች እሱ ወደ ጣይቱ ደግሞ ሄደ የፋሽኑንም መንገድ ቀያሾች ነበራቸው አዎ መነን አይ በጣም ጥሩ ትምህርት ቤት ነበረ ዳይሬክተሩ ማን ነበሩ ባንቺ ጊዜ ሚስ ቨርጊስ ነበር ቼንጅ ዳይሬክተር ነበረች ከዛ ደግሞ ወይዘሮ የሻረክ ናት ስርሳት ብቻ ኢትዮጵያዊት ቨርጊስን ደግሞ ተክታም ኢትዮጵያዊት ዳይሬክተርም ነበረች ሁለቱም ነበሩ እና ደስ ይል ነበር በጣም የምትወጁ ትምህርት ምን ነበረ ወይዘሮ ማርያ እኔ ያኔ ትምህርት ቤት ሆኜ ሂስትሪን ትምህርት ወደው ነበር ተለጽረኛና አስረኛ ክፍል ሆኜ በተለይ ስለ ኢትዮጵያ ታሪክ ስለ ምናምን በቃ እኔ ላሊበላን ምናምን ስለ እነሱ በቃ በቃሌ ነበር ማቀውና በጣም ደስ ይለኝ ነበር እና አስተማሪንም ስለሞዳት ይመስለኛል እሱን ታስተምረኝ ነበርቸውን ስሟ ጠፋኝ እንጂ እሷም አስተማሪ በጣም ትቀርበን ነበርና ለተማሪዎቹ እሱን ትምህርት በቃ ይመቸኝ ነበር በጣም ወደዋለሁኝ ስለዚህ ታሪኩን ወደዋለሁኝ አሁን ብጠይቅም ብዙ ጠፍቶኛል እንጂ ያኔ በጣም በቃ ሌላው እንግዲህ ወጣት ሴት ሆነሽ መዝናኛሽ ምን ነበር? ቤት
ጥብቅ ይመስሉኛል። ጥብቅ ናቸው። ከቤት መውጣት አይፈቀድም። አዎ። እኔ ቅዳሜና እሁድ ወሴክማ አባል ነበርኩ። ወጣት ማህበርተኛ ነበርኩኝና ቅዳሜና እሁድ ሁልጊዜ ወሴክማ ነበር ምንውለው። ጣሴቶች ክርስቲያናዊ አሁንም መጣ። ስሙ ስሙ ይመጣል። አሁን ተሰብስበን ዝግጅት እናዘጋጃለን። ብዙ ነገሮች እናደርጋለንና አሁንም እዚህ ላይ ደግሞ ከአባቴ ጋር ያጋጩኝ የሞከሩት ገና ሆኖ የገና በዓል ላይ ድራማ እንሰራለን። እኔ ጸጉሬ ትንሽ ረጅም ስለነበረ ማርያም ሆኜ፣ ሌላው ሴት ናት እኮ እሷም ዮሴፍ ሆና፣ አንዷ ቀይ ትንሽ ልጅ መልአክ ሆና ድራማ እንሰራለን እና ያ ድራማ በቴሌቪዥን ይቀረጽና በወጣቶች ወይም በሴቶች ፕሮግራም ብቻ ይቀርባል። ሲቀርብ ሰው ሁሉ አየው። ድሮ የምታየው አንድ ቴሌቪዥን ነው፣ ኢትዮጵያ ቴሌቪዥን ላይ ትክል ብለሽ ነው የምታድሪው። ሰዓቱም የተወሰነ ነው። እሱ ነው በዛ ሰዓት ነው የምትዩና አበደ ሰውና አባታችን ጋር በቃ እንዴት አንተ ማርያም ሆና ልጅህ እንደዚህ ክርስቲያን ሆና እስክትሰራ። አባቴ ምንሽ እንዲህ ሃይማኖተኛ ሆነው ግን ይገርመኛል። አሁን ላይ የሉም በህይወት ሳስባቸው ድራማ አታውቁም እንዴ አሏቸው። ድራማ ነው እኮ የሰራችሁ። በዛ ላይ ደግሞ መርየምን እስልምና በጣም ይወዳታል፣ ማርያምን ማለት ነው። በጣም አንድ ምዕራፍ ነው ቁርአን ውስጥ ተሰጥቷት፣ ለመርየም በጣም ትልቅ ክብር ነው ያለን እና መርየምን ሆናማ ብትሰራ የኔ ልጅ ምን ጎደላት አይነት ነገር ብለው መለሷቸው። እንደሚመጡት ድሮ እኮ ቤትሽ ድረስ ነው ላጆችሽ ጋር የሚመጣው ሰው ይመጡና፣ አዎ ይመጡና አንተ እንዴት ዝም ትላለህ፣ አንተ እንዴት እንዲህ ትላለህ ይሏቸዋል። እና ምን አረገች ብለው መልስ ሰጡልኝና በዛው ተገላገልኩኝ። ሌላው ማረሳው እኛ ወሴክማ ወጣቶች ሆነን የሚደንቅሽ ነገር ድርቅ፣ በኢትዮጵያ ውስጥ የነበረው ድርቅ እንትን ሲል አንድ ነገር እናደርጋለን። ወጣትነታችን ምን እናርግ? ገንዘብ እንሰብስብ እና የሙዚቃ ዝግጅት ስቴዲየም ውስጥ እናዘጋጃለን እና ባንድ ብርና በ50 ሳንቲም ይሁን ከዚህ ነው ብቻ ቲኬት ሸጠን በየባንዱ ሄድን እና ጠየቅን። የፖሊስ ምድር ጦር ኦርኬስትራ አንድ ደግሞ አሁንም ስሙን ረሳሁት የግልም ባንድ ነበር በጣም ወጣቶች የሚወዱት ያኔ በጣም የታወቀ እነሱም ጋር ሄደን እንዲ ልናረጋ አስበናል በነጻ ስቲ ስቴዲየም ተጫወቱልን አልናቸው። እሺ አሉን። ልጆች ናቸው ብለውም አልናቁንም። እሻሉን በቃ ዝግጅቱን አዘጋጀን። አንዱ ጋር እንሄዳል። ምን ያስፈልገናል? አሁን ብቻችንን ሴቶቹ አቅም ቁጥር ሲያንሰን ወክማ ካሉት ወንዶች ጋር አንድ አብረን ሆንና በቃ ስቴጅ ያስፈልጋል። ስቴጅ ኬት ነው የሚገኘው? ከፖሊስ ምናምን በቃ እንዲህ ያልተያየቅን። ሁሉም ብቻ ደስ ይለዋል ሲያየን፣ እንዲህ ወጣት ሆነሽ እንዲህ ስትሰሪ በጎ ነገር እና ሰበሰብን። ሙዚቃውን ዝግጅት አረግን። እኛ ሴቶቹ ግን በቃ ሌሊቱን ሁለት ቀን ሲቀረው ዳቦ ቆሎ ቆረጣ ቆርጠን ዳቦ ቆሎ አሽገን ሌላ የገቢ ምንጭ ማለት እኮ ሸጦ ገንዘብ ለመሸጥ እሱን ፖፕኮርን ተቆላ ታሸገ በቃ እሱን ሸጥን። ማት ገንዘብ አገኘን፣ ቲኬት ተሸጠ፣ ሙዚቃም ተዘፈነ አሪፍ ሆኖ ያችን ሰበሰብንና ምን እናድርግ እንሄዳለን። በቦታው ቀጥ ብለን እርዳታ ማስተባበሪያ ነው ሄድ ነው። አቶ ሽመልስ አዱኛ ነበሩ ያኔ። አቶ ሽመልስ በጣም ደስ አላቸው እኛን ሲያዩ። እንዲህ አረጋችሁ አሉን። አዎ እንዲህ ገንዘብ ሰብስበን መተን ነበረ። ያግዛችኋለሁኝ፣ የት ነው ቦታ፣ የት ነው መኬድ ያለበት፣ የበለጠ በባቲ በኩል ቢሆን ምናምን አሉ። እኛ ሀሳባችን አላቸው፣ ከእድሜያችን በላይ ነው። ናስ መልሰን ሰዎቹን ማስፈር ነው። በሰበሰብነው ገንዘብ በሬ ማረሻ ምናምን ገዝተንላቸው ወደ ቦታቸው ቢመለሱ ስንላቸው ዲሃዩ በጣም ደስ አላቸው። ስሙ መኪና እርዳታ ማስተባበሪያ ይሰጣችኋል አሉ። ልብስ ቦታው ላይ ስትሄዱ በጣም ያስፈልጋችኋል፣ ለሰው የምታድሉት ልብስ። ወደ አፋርም ስለምትሄዱ በዛው በኩል ለአፋር የሚሆን አብጀዴ፣ ለሌላው የሚሆን ልብስ፣ ስንዴ እዛው እንዲሰጣችሁ አደርጋለሁ። ወረቀት ተጽፎልን ከዛው ከደሴ እንድትወስዱ አደርጋለሁ። መኪና ከሾፌር ከነዳጅ ጋር አድርገው ሰጡን። ምን አይነት መኪና ነው? ወታደር ማካለደ እሱ ውስጥ እቃችንን ጨርቅ የተሰጠንን አጨቀን። ምን አረግንና እዛ ውስጥ አጭቀን ሁላችንም ሄድን። በቃ ወደ ባቲ ሄድን። ከሰበሰብነው ገንዘብ ላይ የተወሰነ ገንዘብ አወጣንና በዚህ ምግብ ብንበላ አለን። አበላችን ስንት ይሆን አለን? ሶስት ብር በቀን አንድ ሰው ሶስት ብር በሶስት ብር ቁርስ፣ ምሳ፣ አራት ነው የምትበይው። እንግዲህ እንዲህ ያጋጨሽ ሶስት ምግብ ታረጊና አምስት ሆነሽ መብላት እንዲያለደል የግሩፕ እንትን እንደሱ አድርገን መኝታ እንዳናወጣ እህል ያለበትን መጋዘን እዛ ደግሞ ሻለቃ ተፈራ ወልደ ትንሳኤ የሚባሉ የአውሳ አውራጃ አስተዳዳሪ ነበሩ። እሳቸው ጋር ስንሄድ እሳቸው ደግሞ መጋዘን ሰጡንና እቃችሁንም እዛ አሳርፉ ለእናንተም ይኸው ብለው ሰጡ። ስሊፒንግ ባግ ደግሞ ወክማ ሰጥቶን ስለነበር እዛው መጋዘን ውስጥ አልጋ እንዳናወጣ ነው እዛች ሆነን እኔ ምንን እንትንላለሁ የወክማ ወንዶች እኛ ሴቶች አስቢ አብረን እኮ ነው
አንድ ለአንድ ቤት ውስጥ ሆነን ምን ያህል ፍቅርና ምን ያህል ጥሩ ነገር እንደነበር በቃ አብራሽ ለስራ የመጣችሁ ትሽናት ወንዶቹኛ ነው ፕሮቴክት የሚያረጉን በእኛው ድም ያሉት እኛ ምንም እንዳንሆንባቸው ነው የሚጠብቁትና ምን ያህል እንዴ መተማመኑ እንዳለን ያሁን ቁጭ ብዬ ሳስበው ይገርመኛል እና እዛች ያደረን ማታ ማታ ቡጀዲን ቆርጥን ቆርጥ ቆርጥና 33 ሜትር ነው መሰለኝ መሰጠት ያለበት ዛራሳሁት ወደ አፋር ስንሄድ እሱና ዘጋጃለን ልብስና ዘጋጃለን እሱን አድርገን መንገድ ስንወጣ እደላ ስንወጣ በመንወጣበት ቀን ያንን ያደልን እንወጣለን እንደገና ደግሞ ገበያ አካባቢውን ሰው አፍተጠየቀልን በቃ ሰው ገበያ የሚያቅ በሬ የሚያቅ ብራችንን እንደዚህ ያን ገንዘብ ያጅ ነበርኩኔ እንደዚህ በቦርሳ ይዤ ገበያ ለገበያ እና ገበያ ማረሻ ገዙልን በሬ ተገዛና እነኛ ከተገዛ በኋላ እዛው መጠለያ ውስጥ ያሉትን ሰዎች ሲም ሊስት አድርገን ጎረቤት አብረው ጎን ለጎን ያሉትን ሰዎች እንዲያዳብለን አንዳንድ በሬ አድርገን አብረው እንዲያርሱ ማረሻውም ተሰጠ በሬው ተሰጠ ከዛ የተሰጠን ራሽን ስንዴ ያለ አይደል ካርድ በክላስተር ነገር አዘጋጀን ከዛ እየመጡ ቦርቦር ስንዴያቸውን እንዲወስዱ በቂ ስንዴ ያስቀመጥን ልብስ ሰጠናቸውና ሄደው ቤታቸው ገቡ ከመጠለያ ወጣው በጣም ይገርማል በጣም ትልቅ ስራ አቆ በጣም ልጅ ሆነሽ ግን አይደል ከዛ የኦስትሪያው ሲክማ እንዲያረጉ ወጣቶቹ ሲባል ብር ይልክና በጣም ደስ ብሏት ማለት ይስሩልን ሲል አሁንም በሴክማ በኩል በቃ ደግመን እንድንሰራ ያንን ሌላ ሰፈራ እንድንሰራ ስንሄድ የሚደንቀው ነገር እነኛ ያሰፈርናቸው ሰዎች በዛ በስንዴ እንጀራ ጋግረው ምግብ ሰርተው እዛ ድረስ ጠሩንና ሄድን እዛ የዋልንበት ቀን በቃ በጣም ደስ ከሚሉት ቀናቶች አንዱ ነበር ጥሩ ጊዜ ያሳለፍን እዛ ውለን ከነሱ ጋር አንቺ የረዳሹ ሰው ያደረግሽለት ሰው እንደገና መልሶ ሲያረግልሽ ጧት ጧት ደግሞ ከእንቅልፋችን እኛ ገና ስንነሳ ሁለተኛ ስንሄድ አሁን መጋዘንም አላገኘን አንድ ትምህርት ቤት ግቢ ውስጥ በቃ ውጪ ላይ ባት ይሞቃል እንትች ውጪ ስሊፒንግ ባግ አድርገን እዛ ውጪ ሜዳ ላይ ነው ምንተኛ እነሱ ጧት መጥተው እዛ በራፍ ላይ እናገኛቸዋለን ከሩቅ ቦታ መጥተው ከሰፈሩበት ወተት ምናምን የሆነ ነገር ይዘውልን ብቻ ይመጣሉ እና ልዩ ፍቅር ነው የሚጥልብሽና በጣም ነበር የተሰማን በፊት ሄደን የነበርነን ግማሽ ተመልሰን የሚሄድ ነውና ደስ ከሚለኝ ነገር የወሴክማ እንግዲህ የሚያስተምረው እንደዚህ ማህበራዊ አገልግሎትን መስጠትን ገና በወጣትነት ስለ ህብረተሰብ ማሰብን ጥሩ ነገር ማድረግን መተሳሰብን ብዙ ነገር እኮ ነው ስራ ያስለምዳል ብዙ ነገር በጣም እና ለህብረተሰብ አስተዋጽኦ ማድረግ መቻልን ማወቅ በተለይ ሴት ልጅ ሆነሽ ለወንዶች ብዙ ጊዜ ወጥተው አንዳንድ ነገር ያደርጋሉ እኮ ቤት ውስጥም በኃላፊነት ይላካሉ ምን ይላሉ ለሴቶች ግን ብዙ ጊዜ ፈዛዛ ነው ህይወት አይደለ በተለይ በቃ አንቺ ማትጪ አንገርቶ ያለሽ ምን በይ ምን አገባሽ በሰው ጉዳይ ነው አይደል የምትባዩ ግን እንዲህ መውጣቱ በራሱ የበለጠ ነው የሚያጠነክርሽ ተጠነክረሽ በዛ ላይ ነገር ይጨመርልሻል ይጨመራል እኔ ሰፈር ውስጥ ትምህርት ቤት አስተምራለሁ ከትምህርት ቤት ስመጣ ራሴ ተማሪ ሆኜ ሮጠን ሰፈራችን ውስጥ አውቶቡስ ሲደር ሰራዊት ነው አው እንደሱ አይነት በራሳችን ነው ወጣቶች ደግሞ የሰፈር ወጣቶች ሆነን አባድር ትምህርት ቤት የሚባላል እዛ አውቶቡስ ተራ አካባቢ እዛ ትምህርት ቤት አስፈቅደን እኛ ከክላስ በኋላ ያልተማሩትን እናቶቻችንን ሴቶቹን አሁን ትልቅ እንትን የደረሱ ሴቶች አሉ ያን የጀመረው ትምህርቱን በዛው ይቀጠሉና ከትምህርት ቤት ስንወጣ ቦርሳ ብቻ ጥለን ሮጠን እዛ እንሄድና እዛ እናስተምራለን እናቶቻችንን ጓደኞች አሁን አንድ የማረሳው ፈተና ስንፈተን እናቴ ጓደኛ ናቸውና እንደዚህ መቅረሚያቸው እንደዚህ ሸፈኑና መጻፋቸው ላይ ቀስ እያሉ ያዩ ይሰራሉ ከዛ ልጅ ደብተ ምን እንደሚመስልሱ ማያውቁም ብቻ ከደብተራቸው ላይ ወደዚህ ገለብጣሉ ደርቼ እንዲሳቸው ምን ነው ምን አመሰል ዝም በየሉላ ልጅ ዝም አትይም ዳ አሉኝ ኬት ላመጣው ነው ታዲያ አዘም በቸሉ ላልጅና በኋላ ለናቴ ቺ ልጅሽ እንዲ ልታረገኝ ብለው መጣው እናቴ ጋር ሁሉ ክስ ከሰሱ ስኮርጅ ከለከለችኝ አይነት ነገርና አንዳንድ እናቶች ጋር መታዩ በጣም ያስቅሻል እነሱን ስታስተምሪ በጣም ነው በቃ ይሄ ኩረጃ ምናምን ይሄ ልጅ ሰለሽ ሚኮርጀው እናቶች ይኮርጃ እና ካየሻቸው ምን አገባሽ በአይ ምን አለበት በቃ ዝም በይልሽ ደሞ እናትሽን ያቃሉ አባትሽን ያቃሉ አንቺን ልጅ መሆንሽን ያቃሉ ትንሽ መሆንሽንና በንቀት ነው በቃ ዝም በይ የምትባዩ እና አይሽ እኛ ዝም ብለን እንደዚሁ ምናፈርሳቸው ድርጅቶች አንዳንድ ጊዜ ይሄ አሁን የዚህ ወክማም የወሴክማም ወሴክማም አስተዋጽኦአቸው ትልቅ ነበር ብዙ ጊዜ የሰራን እንደገና ያፈረሰን ምንሰራው ነገር አሳዛኝ ነው በጣም በጣም ፈርሶ ነው እንደገና ተቋቁሞ ነው እንደገና መስራት የጀመረው ታቂያለሽ ተዘክቶ ነበር ለረጅም ጊዜ በዛ በፊት መነበረው ኃይሉ ፍጥነትና ኃይል ቢጓዝ ኖሮ ብዙ ነገር ማድረግ ይችላል በጣም ብዙ
እጅግ ብዙ ነገር ነበር ለሴቶች ያደርግ የነበረው። በጣም ትልቅ ስራ ነበር ማለት ነው። ማን እንታስተውሻለሽ ወሴክማ ውስጥ? ዋው በትልቁ መቼም ማረሳት ይዘሩ ጻሃይ ይባረክን። በጣም እጅግ በጣም ለምንድነው ይዘሩ ጻሃይን እንደ ዶሮል ሞዴልም ወስዳታለሁ እና አንዳንዴ ጥርካሪዋ በጣም ይገርመኛል። ደሞ ለወጣቶች ያላት ቅርበትና አሁንኛ ቲያትር ስንሰራ እንዳልኩሽ አንድ አመት ሰራንና በሁለተኛው አመት አቡናቀዋል ነው የምንጥናት ነውልና ስቴጁ ላይ ስንወጣ ጠፋል። ተርመስመሳችን ወጣ በታይ በቃ እንዲበይ ብን ስንባባል ይስቃል ሰው። ደሞ የተጋበዙት ሰዎች በጣም ትልልቅ ሴቶች ናቸው ትልቅ ሰው። ከዛ ወዲያው ብድግ ብለው ዘሩ ጻይ በቃ ይሁላችሁ አይደለ አሳቋችሁ አይደል ልጆቹ ባለፈው አመት አሳዩዋችሁ አሁን ደግሞ አስቀው አውቀው ጠፍቷቸው አይደለም እንድትስቁ እንድትዝናኑ በሌላ መልክ ሊያቀርቡላችሁ ፈልገው ነው ብላልክ እኛን ሽፍን አረገችን። እና እንዲህ አይነት ሴት ናት እሷና ለወጣት በጣም ቅርበት አላት እና እንዲህ የምትሸፍንሽ ነገር አላት እንዲህ እንድትጎብዥ እንዲህ ከኋላ ሆና እንዲህ አሁን እኛ አንዳንድ ቦታ ስንሄድ ለዚህ ለእርዳታውም ለገንዘብም ከኋላ እሷ ደውላ ትናገርና የለሁበትም ትላለች። እኛ ስንሄድ በደንብ ትቀበሉንና ምን ሲሉ በቀኛ ደስ ይላል አቤት እኛ አደረግነው ያለች ከኋላ ግን ወይዘሮ ጻሃይ ያለችበት እሷ ግን እንድትአትነግረንም ይሄን በኋላ ነው ንካድኩ በኋላ እንዲውናውስ ነው ያወኩትና እንትን እንድትም ምታበረታታበት መንገድ በጣም ወደው ነበር። ወይዘሮ ጸዳሌ ይገዙ ምትባልም ነበረች ወይዘሮ ፍቅርተ ወይዘሮ ፍቅርተ ጋር ሁለተኛው ወደ እንትን ስንሄድ ወደ ወሎ ለዋይደብሉሲ የመጥቶ በዛ ስንሄድ ያዝነው አሁንም እርዳታ ማስተባበሪያ የሰጠን ትልቁ መኪና ትራኩ ነበር። እሷ ማብራ ቁጭ ብላ ነበር ገቢና ቁጭ አለች እኛ ኋላ ተታጨቅን እና ሾፌሩ ሲያንቀላፋ መኪናውን ተቀብላው እሷ በረሃ ላይ ስትነዳ ነበር። እና በጣም ጉብዝናዋን ፍቅርተ እና ምን አለችን እንደምንም ተማሙታችሁ መኪና መንዳት ተማሩ በሆነ ሰዓት በሆነ ደቂቃ ምን እንደሚፈጠር አታቁም የት እንደምትሉ አታቁም እና መኪና የለኝም ብላችሁ አይደለም መኪናን ባይኖራችሁ መንዳቱን ተማሩ ትለን ነበርና እንዴ ይዘነው ሄድን ሁላችንም። እና እሷ እንግዲህ ሰውየው ተኝቶ ስትነቃ ድረስ አንጠብቅም እና እሷ ይዛ ከባዱን መንገድ በጣም ሄደችና ብዙ ጠንካራ ሴቶች ነበሩ ሆሴክማ ውስጥ በጣም እጅግ ብዙ ነበሩ። መጣን እንዳንዶቹ እናንሳቸው ብለናል በኋላም ስናስተውስ እናነሳቸዋለን። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቀዳሚ ጨዋታ ነው። የዛሬ እንግዳችን የህግ ባለሙያዋ ወይዘሮ ማርያም ሙኒር ናቸው። እንደ ሁሉ ጊዜውም ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ እንግዲህ ወይዘሮ ማርያም አባትሽ አንቺ ዩኒቨርሲቲ ገብተሽ እሳቸው የሚፈልጉትን ትምህርት እንድትማሪላቸው ነበር። ምንድን ነበር እሳቸው የሚፈልጉት እንድትማሪ? አባቴ እኔ እንደው ምን እንደታያቸው አላቅም ልጅ ሆኜ ቤተሰብ ውስጥ ጠብ ምናምን ሲኖር በቃ እኔ ግንባር ቀደም ነው መሆነው ለመከራከርም እና ጠበቃችሁ መጣች ይላሉ። በቃ እኔን ጠበቃችሁ ነው ሁሌ የሚሉኝ እና እንዲህ በቃ በሰውም ጥፋት እኔ ፊት ለፊት እጋፈጣለሁ በቀሩት ጥፋት እና ትንሽ እንድንቀጥ ያልኩ ነኝ ደግሞ አባቴ የሚወዱኛል ብዬ ሙስጤ ስለሚያስብ አባቴ ጋር ያለው ነገር ቀረብላለሁና በጠበቃ ፈርጀውኛል እሳቸው እና እንግዲህ ያ መሰለኝ ወደዛ ይወሰደኝ ወደ ስላንቺ። አው ግን ለማንኛውም ዩኒቨርሲቲ ሳትገቢ በፊት አንቺ ሳልገባ በፊት እኔ አገባሁኝ ወደ ውጭ ሄድን ወደ ራሽያ ተላክ እኔ ከወሴክማ እሱ ከባህር ኃይል እሺ ራሽያ ተላከ ግሩፕ መረጥ ወጣቶች ተብሎ ለትንሽ ቀናት ለትንሽ ጊዜ ስንላክ እዛ ተገናኘን። እኔ በጣም መሳቅ ወዳለሁ የሚያስቅ ሰው መስማት እሱ በጣም በጣም አጠግቢውን በቃ ሲያወራ ቢውልና ሰው ይሰበሰባል እሱ ባለበት ስርስሩ እየሄድኩ ስስቅ በዛው ተቀራረብን። ከዛ ስንመለስም በቃ ለመጋባት ለመውስና አላረግንም ግን እስቲ ሞከር ተባለ ቤተሰብ ጋርና ቤተሰብ አልተመቸው አንደኛ ሃይማኖቱ ሁለተኛ ዘር ምንሽ ብዙ ነገር አለ ልጅናትም ይባላል እና እሱ ሃይማኖቱን ሁሉ ቀየረ በቃ ሁሉንም ላመቻች ብሎ ግን በጣም በቃ በከባዱ ነበር ቤተሰብ የተቃወመ ማህልም አባቴና እኔ ማህልም የገባ ሰው ነበር ታሪኩ ረጅም የቅርብ ዘመድ አጎቴ የሆኑ ሰው ከአባቴ ጋር አለያዩኝ ከቤተሰቦቼ ጋር ተለያይቼ በቃ ነው ከሱ ጋር የሆንኩት። ፍቅር ይሻለኛል አዎ አባባ አይኗና ሊያሉ በጣም ምትወጁ ሰው ሲያጠፋ ደግሞ ብዙ ካንቺ ይጠብቅና አንድ ሰው
እኔ አሁን አባቴ ቦታ ሆኜ ሳይ ያኔ ተናደድኩባቸው። አሁን ግን ሳይ ከኔ ብዙ ይጠብቃሉ ይናባት ከኔ ብዙ እየጠበቁ ነው። ግን ያንን ሳይሆን ሲቀርባቸው በጣም በቃ ተናደዱብኝ እና በጣም በቃ ይቅርታ ማላረግም ብለው ሲሉ አምዳልኩሽ አባቴ ኃይለኛ ስለሆነ የገፋ ሰው ይለም ገፍቶ ለርቅ አልሄደም ሰው ይቆጣል ይናደዳል ተውት ተብሎ ተተው እኔ ከባሌ ጋራ መኖር ጀመርኩ። ተጋበደን በስነ ስርዓት ተጋባን። ሰርግ ምናም ተደገሰ። ሰርግ ሁሉ ነገር ተዘጋጅቶ ማዘጋጀ ቤት ተደርጎ ልብስ ተገዝቶ ሙሽራ ልብስ ከዛኔ መጨረሻ ደቂቃ ላይ በፍጹም ወላጆች ጋር ተጣልቼ ሙሽራ ልብስ ለብሼ በፍጹም አላገባም አልኩኝ። በቃ ሆዴ በጣም ተረበሸ። ያለ ቤተሰቦቼ ለኔ ሰርግ ማለት ምንድን ነው አልኩኝ። በቃ ይቀረው ሰው አለ። በቃ ማዘጋጀ ቤት ብቻ ተፈራረምንና ጋብቻ ተደረገ። ይቅርታ ባለ በዛ ልብስ በኔ ልብስ በጣም ብዙ ሰው ተዳረበት። በጣም እጅግ ብታይ ያልተዳረበት ሰው የለም። ቆንጆ ልብስ ነበር ደግሞ ልብሱና ቁጭ አርጌው ነበር። ሚዜዎች የሁሉ ጓደኞች የሁሉ ልብስ አሰፍተው እኮ ነው የቀረው። አልተመቸኝ፣ ውስጤ አልተቀበለውም። ያለ ዘመድ ያለ እናትሽ ያለ አባትሽ ምን ሰርግ ነው በሚል ቀረ። ግን አንድ ልጅ ወለድኩ። አስመራ ነበርን። አስመራም ሄደን ባህር ኃይል ነበር እሱና አስመራም ተቀየርን። አስመራ ቆየን። አንደኛው ልጅን እዛ ወለድኩ። ሁለተኛው ልጅን እርጉዝ ሆኜ ደግሞ ወደ አዲስ አበባ መጣን። አዲስ አበባ ሁለተኛው ልጅን እርጉዝ ሆኜ ነው እሱ የታሰረው። ብዙ የባህር ኃይል እና የአየር ኃይል መኮንኖች የታሰሩ ጊዜ ትዝ ቢላችሁ ብዙ ሰው ታስሮ ነበር ያኔና በሙሉ ታሰረ። እሱም የታሉ ደብዛቸው የለም። በቃ እርጉዝ ነኝ አስቢ። ለእኔ በጣም ከባድ ነው። አንድ ልጅ ይዘሻል፣ እንደገና እርጉዝ ነሽ፣ ከቤተሰብ ጋር ተጣልተሻል፣ ብቻሽን ነሽ እና እንደገና የት እንዳለ የምትወጂ ሰው የት እንዳለ አታቂም። አገር ያልሄድኩበት ፍለጋ አለ የሚባል እስር ቤት በሙሉ ከአዲስ አበባ ውጭ በይ ምን በይ ያላደረስኩት ቦታ የለም የለም በቃ ነው የሚሉኝ። መጨረሻ ላይ ግን አንድ በጣም ማቀው ሰው ማለት ነው እሱ ለመንኩት። በጣም ባክ ተንከራተትኩ፣ እንዲርጉዞኝ ተንከራተትኩኝ ምናምን ስለው ቆስቲ ያጣራለሁ አለ። ያውቃል መሰለኝ። መጨረሻ ላይ መጥቶ በቃ የለም እሱም ነገሌም የሉም በሙሉ ተገላዋል። በቃ ገላዋቸዋል በምስጢር ሲል እንግዲህ አስቢ። እኔ ማልቀስ ጀምር። አታልቅሽ፣ ካለቀሽ እኔም አንቺን ምናን ምንታሰረው። አንደኛ ወሬውን ካታመጣሽ ትባያለሽ። ካለቀሽ ለማልቀስ እንኳን መብት አልነበረኝም። አስቢ ባልሽ ልጆች ሻበታው። እሱ በጣም ከባዱ ፓርት ነበረ። ዋጥ እንዳረኩት ቀረው። አሁን እንግዲህ እሱን አላገኘውም። መበርታት አለብኝ። ልጆችን ለብቻ ነው በቃ አሁን ቁርጥ ሆነ ለብቻ እንደማሳድግ። ውስጤ ደግሞ በጣም እልህኛ ነኝ እኔ። ምንድን ነው ልሄ በቀርታ የቤተሰብ ጋሩ የታረቂ ቤተሰብ ሲሉኝ ነው አልታረቅም። መጀመሪያ በሁለት እግሬ ቆሜ በደንብ ሆኜ ነው ቤተሰብ ጋር የምጠጋው እንጂ አሁን ስተቸገረች እንዲሆነች ለዚህ መጣች ማንም እንዲለኝ አልፈልግም ብዬ ገርምሻል ጥርሴ ንክስ አርጌ ልጆቼን ማሳደግ ጀመርኩኝ። ልጆች ሁለቱን ይሄኛው ሁለተኛውም ወንድ ሆነ። ሁለቱም ወንዶች ናቸው። ሁለት ወንድ ነው። እና ትምህርት ቤት ለማስገባት በጣም ቀብራራ ነኝ። ደሞዜ ትንሽ ነው፣ ግን ሴንት ጆሴፍ ነው ማስተምረው ብዬ ቆርጬ ተነስቻለሁኝ። እና የመጀመሪያ ልጄን ሴንት ጆሴፍ ተቀበሉልኝ እና እዛ ገባ። እቁብ ይሰበሰባል። ቢሮ የመጀመሪያውን እጣ መስከረም ላይ ነው መወስደው። ትምህርት ቤት የአመቴን ክፍልና በቃ ከዛ ወዲህ ማን ስለ ትምህርት ቤት ክፍያ አስብም። በቃ ኩርት ብዬ ማለት ነው። ሌላውን የሚበላውን የሚያዘውን እንዲም ብለሽ ጥርስሽ ነክሰሽ እንደዛት ያለሽ ነው። ለዲፕሎማ ዩኒቨርሲቲ የህግ ዲፕሎማ ሲያወጣ ወዲያው ገባሁ። ልጆቹ ለትምህርት ቤት ሳይደርሱ ቶሎ ብዬ፣ ምክንያቱም አዎ ህግ ትምህርት ቤት ገባሁኝ። ህግ ያው ስለምወደው ግን እሰራበትም ነበር። የሚገርምሽ ነገር ሰራተኛና ማህበራዊ መጀመሪያ ባህል ሚኒስቴር ትንሽ ሰራሁ። ምን ነበር ባህል ሚኒስቴር መሰሪ? ወጣቶች ክፍል ውስጥ ሰራ ነበረ። ወጣቶች ክፍል ትንሽ ሰራ ነበረ። አስመራ ሁኜ ሰራተኛና ማህበራዊ ጉዳይ ነበር መሰራ። አስመራ ሳልሄድ ነው ባህል ሚኒስቴር የሰራሁት። ሰራተኛና ማህበራዊ ጉዳይ አስመራ ሁኜ በቃ ይሄ ግልግል ዳኝነት ተብሎ ሌበር የሰራተኛና አሰሪ ክርክር እዛ ስለነበር እሱን ሰራ ነበረ። አማርኛም ጎበዝ ነኝ እንግዲህ በብዛት እና ከዛም ስመጣ ወደ አዲስ አበባም እዛው ነበርኩኝ እና ስራውንም እሰራዋለሁ። እንደገና ደግሞ ወደ ዳኝነት ክፍሉ ስመጣም ያው ትምህርቱንም ጨመርኩበት። እዛ ስሰራ ቆየሁኝ ልጆቼ ሳይደርሱ ብዬ ነው። አሁን ነገር መጣ እንግዲህ እሺ፣ ደግሞ ዜና አስተካክሉ። አስተካክልም እሺ፣ ልቀቁኝ፣ ጸረ አብዮተኛ ሚስት ናት
አትወጣም አትወጭምም ደሞዝሽም በቃ በጣም ታሽሁ ለረጅም ጊዜ ሰራተኛና ማብራሪያ ጉዳይ ሆኜና እድገትሽ ማን ነበር ስማቸው ካሳይሽ ፈራው እሺ እና ኔቪዎች ድሮ አለው መቼስ አው ቺፍ ቺፍ እና አሁን ሰው እድገት ኮሚቴ ላይ ቀርባለሁ እድገት ኮሚቴ ሰጠኝና ወደ ላይ ሲሄድ ወደ ሚኒስትሮች ወደ ምናምን ሊጸድቅ ሲሄድ ጣላለሁ ለካስ የዚህ ሰራተኞችን እንትን ምንድናት ሲሴትዩ እድገት ኮሚቴ የሰጣት ሚኒስቴር ምሽርባት ይያሉ ስሜን ሁሉ አጥንተውታል በጋጣሚ ሲሄድ ነው አንድ ቀን ምንድነው አንቺ ይያሉ ለዛ ሲሻር ቆየና አሁንም አቶ ሽመልስ አዱኛ መጡ መሰል አው እሳቸው ወደ ማህበራዊ ጉዳይ መጡ እሳቸው ማህበራዊ ጉዳይ መጡ አቆኝም ግን አሁን ደሞ እድገት ኮሚቴ ደሞ እንደ ልማዴ ደሞ አመለከትኩ ሳመለከት ተመለከተ ከዚህ እድገት ኮሚቴ ሰጠኝ ሳቸው ጋር ሲሄድ ደሞ ሳቸው ምንም ጣጣ የለባቸው አጸደቁት እድገት ኮሚቴ ሰጠው ለመጀመሪያ ጊዜ እንግዲህ ትንሽ አደኩኝ አትወጭም ነው ልልቀቅ አትለቂም በጣም ትልቅ ያኔ በችግር ነበር ለመልቀቅ በጣም ሚኒስቴር ጋር ሄደሽ ምን ብለሽ ጣጣ ነበር አንለቀምኛ መልቀቅ በጣም ከባድ ተለቆስ የት ነው የሚከደው የትም አይከደም አትሊስት ለኔ ትንሽ ደሞዝ የተሻለ አገኛለሁ ብዬ እኮ ነው አግኝቼም ነበር እና በዛ መልክ እንግዲህ ሰራተኛና ማህበራዊ ጉዳይ ወየሁኝ እዛ ስሰራ እያለሁ ነው እንግዲህ ልጆቼንም ትምህርት ቤት ወደ ሆኔ ከደረስኩ በኋላ ልጆቹም ትምህርት ይገቡልኝ ሁለቱም ልጆች አሁን ሴንት ጆሴፍ ገቡ ሴንት ጆሴፍ ገብተው የተማሩ አደጉ እኔም ከዚህ ከሰራተኛና ማህበራዊ ጉዳይ ደግሞ ወደ መደበኛ ፍርድ ቤት ሄድኩኝ ከህግ ባለሙያዋ ከእንግዳችን ከወይዘሮ ማርያም ሙኒር ጋር ያደረግነው ጨዋታ የመጀመሪያው ክፍል ያደመጣችሁት ነበር ሁለተኛው ክፍል ከጥቂት ፋታ በኋላ ይዘንላችሁን ቀርባለን።